ሰላም ሰላም ያገሬ ልጆች እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩ እየተመኘሁ ማለት ነው ውዶችዬ። ዛሬ እንግዲህ እንደምታዩት በአዲስ ቪዲዮ መጥቻለሁ። እርግጠኛ ነኝ ምግቤ እንደናፈቃችሁ አልጠራጠርም። ምግብ ሳልሰራ ትንሽ ሳምንት ሁለት ሳምንት አድርጌያለሁ። በጣም ይቅርታ ጠይቃለሁ። በእርግጥ ብዙ ቪዲዮዎች አሉኝ፣ የተለያዩ ቪዲዮዎች ማለት ነው። ይህን ሳምንት ሁለት ሳምንት እንግዲህ ምግብ አልሰራሁም ነበር። እንደምታውቁት እንግዲህ የኔ ቻናል ወይም ደግሞ ይሄ ቤት ማለት ይቻላል አሪፍ አሪፍ ምግቦችን ይሰራል። ሮማን መጎብኘት የምትፈልጉም እንግዲህ ጀምሬያለሁ። አሁን በኮቪድ ምክንያት ስለሆነ ሁሉም ሲከፈት በደንብ ጀምራለሁ ማለት ነው። በየቀኑ በተለያዩ ርዕሶች እንግዲህ እመጣለሁ። ሊቭም ስንገባ በተለያዩ ነገሮች ሞቅ ደመቅ እያረኩ ትገኛለሁ። ግን ምግብ ሁለት ሳምንት አድርጌያለሁ ልበል። በጣም ይቅርታ እየጠየኩኝ ዛሬ ቆንጆ ምግብ እንዲህ እንደምታዩት ይዤላችሁ መጥቻለሁ። ዛሬ ይዤ የመጣሁት ምግብ እንግዲህ ዱባ በፍሬሽ ቲማቲም እና በሚጥሚጣ ነው። ወደ አሰራሩ ውዶችዬ፣ ዱባ በፍሬሽ ቲማቲም እና በሚጥሚጣ እንግዲህ ለመስራት መጀመሪያ ድስት ነው የሚያስፈልገኝ። ጎድጎድ ያለ ድስት። ድስቴን ካረኩ በኋላ እንግዲህ ዘይቴ ሞቅ ሲልልኝ ሽንኩርቴን አድርግና በደንብ ጥብስ አድርገዋለሁ። የዛሬው ዱባ ለየት የሚያደርገው በእርግጥ በባለፈም ዱባ ሰርች ሼር አድርጌላችኋለሁ። የዛሬው ግን ለየት የሚያደርገው ምንድን ነው ብላችሁ ተጠየቃችሁኝ፣ በፍሬሽ ቲማቲም እና በሚጥሚጣ በአጭር ሰዓት የሚሰራ ስለሆነ ሽንኩርቴ እንደዚ ጥብስ ሲል ነጭ ሽንኩርቴን አደርጋለሁኝ። ቀይ ሽንኩርቱ ሲበስል ማለት ነው። ይቅርታ ሶሪ። ተከተፈ እንግዲህ ተፈልጋችሁ አድቃችሁ መክተፍ ትችላላችሁ። ነጭ ሽንኩርቴን እንዲህ አርጌ ከትፌ አድርጌያለሁ። አሁን ቀይ ሽንኩርቴን ነጭ ሽንኩርቱ በደንብ ጥብስ አርጌ አበስለዋለሁ። በጣም ቀላል ነው ውዶች፣ የማንም ሰው ሊሰራ የሚችለው ነው። እንደምታዩት ቀይ ሽንኩርቴ እና ነጭ ሽንኩርቴ በዘይት ብስል ካለልኝ ወይም ደግሞ ከጠበስኩት በኋላ ፍሬሽ ቲማቲሜን እንደፈለጋችሁ መክተፍ ትችሉታላችሁ እናንተ ማለት ነው። እንደዚ ላይን የሚያምር አድርጌ ከትፌ እኔ አድርገዋለሁ ማለት ነው። አብሬ በደንብ ጥብስ አድርገዋለሁ። በጣም ቀላል ነው፣ በአጭር ታይም የሚሰራ ነው። እንግዲህ ይህን ምግብ የተለያዩ ምግቦች ሰርታችሁ በጎን መመገብ ትችላላችሁ። እሱን ራሱ መመገብ ትችላላችሁ። በዳቦም በእንጀራም መመገብ ይቻላል። በጣም ቀላል ነው፣ አሰራሩም ቀላል ነው። እንግዲህ ያው የዛሬው ለየት የሚያደርገው እንዳልኳችሁ ባለፈው በእርድ ነው የሰራሁት። ዛሬ እንግዲህ ያለ እርድ ነው የተሰራ። ለየት የሚያደርገው እሱ ነገር ብቻ ነው፣ በሚጥሚጣ እና በፍሬሽ ቲማቲም ስለተሰራ ነው። በጣም ቆንጆ ምግብ ነው፣ እንደምትወዱት ተስፋ አለኝ። ለቅድስት ዩቱብ አዲስ የሆናችሁ እንግዲህ እዚያው ጋር ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ወደፊት በብዙ ነገር እንገናኛለን። እንግዲህ የኔ ቻናል እንደነገርኳችሁ አሪፍ ቆንጆ ቆንጆ ምግቦችንና ሮማን ያስጎበኛል፣ ምግቦችን ይሰራል፣ የተለያየ ርዕስ በየቀኑ ያመጣል። በተለያዩ ነገሮችን በሌላም ቪዲዮ ልመጣ እችላለሁ። ስለ ትዳር ሊሆን ይችላል፣ ስለ ልጅ አስተዳደግ ሊሆን ይችላል። በጣም ብዙ ነገር ይዳስሳል። ስለዚህ እዚህ ጋር እንደምታውኝ አንድ ማንኪያ ያልሞላ ሚጥሚጣ ነው ማድረግ። ምክንያቱም እዚ ጋ ሚጥሚጣውን አድርጌ አብሬ ጠብሰዋለሁ ወይም አቁላለዋለሁ። ቲማቲሙ የራሱ ውሃ ስላለው አይሸትም። ቲማቲሙ ውሃ ከሌለው ለማቁላላት ሚጥሚጣን በጣም ይከብዳል። ቤታችሁ በጣም የሚሸተው የሚጨሰው ማለት ይቻላል። ግን አሁን ቲማቲሙ ውሃ ስላለው ምንም እንደዚህ ሚጥሚጣዬን አድርጌ እንደዚህ አማስልና ግጥም ሳረገው ምንም አይነት ሽታ ቤቴ አይረበሽም፣ ወይም ደግሞ ምንም አይነት የሚረብሽ ነገር የለውም ማለት ነው። ጣዕሙ በጣም ያጣፍጠዋል ማለት ነው። ይሄ ሚጥሚጣ አታብዙበት። እኔ እንግዲህ እንደምታውኝ በሻይ ማንኪያ ግማሽ ማንኪያን ያረኩኝ፣ ሙሉ እንኳን አላረኩም። ምክንያቱም ሚጥሚጣ እንደምታውቁት ነው። ግን በጣም አሪፍ ምግብ ይሆናል። እንደምታውኝ ውዶች እንደዚህ ብስል ካለልኝ በኋላ ዱባ ነው ያረኩኝ። እንግዲህ ዱባ ቆንጆ ዱባ ነው ያለኝ። እንግዲህ አከታተፍ በራሳችሁ ሙድ መክተፍ ትችላላችሁ። ብዛት ደግሞ ውዶችዬ ይሄን እኔ በየቀኑ የሆነ ምግብ ስሰራ እንደምላችሁ ማለት ነው፣ ብዛት እንደ ፋሚሊያችሁ መጠን ነው። ብዛት በዚህን ልክ ይሄን ልክ አልላችሁም እኔ ማለት ነው።
እኔ እጥርና ቀለል ያለ እንዴት እንደሚሰራ ቀደም ተከተለው ማሳያችሁ። እዚህ ጋር እንግዲህ እኔ ውሃ ላረኩም ምክንያቱም ቲማቲሙ ስላለ ውሃም ዱባውም ደግሞ ራሱ ውሃ ይተፋል አያችሁ። ቲማቲሙም የቲማቲሙ ሱጎ ማለት ነው ስሰራው እሱም ውሃ ስለተፋ ከዱባው ውሃ ጋር አድርገው ይሄው የራሱ ውሃ አለው ገባችሁ። ውሃ ላረኩም ይሄው ስጋ ስደርስ ለጣም ቆንጆ እንዲሆንልኝ ጨው አድርጌያለሁኝ። ይሄን እንግዲህ 10 ጊዜ ማማሰል ወይም ደግሞ ማንገለባበጥ የለብንም። ዱባችን እንዳይፈርስ በጣም መጠንቀቅ አለብን ማለት ነው። ዱባው ተፈረሰ መልኩ ይጠፋብናል እና ዱባው ሳይፈርስ ቆንጆ አድርገን ነው መስራት የምንፈልገው። እንግዲህ ያው እሳቱን እዚህ ጋር ሲደርሱ በጣም ሀይ ከሆነ ቀነስ እያደረጋችሁ ማብሰል ትችላላችሁ። እስካሁን ድረስ እኔ እሳቱ ሀይ ነበር፣ አሁን ትንሽ ቀነስ አድርጌዋለሁ ማለት ነው። በጣም ቀላል ነው፣ በአጭር ታይም የሚሰራ ነው። ትወዱታላችሁ። እታችን ብዙ ምግቦች ስላሉ እየገባችሁ ብተዋቸው እጅግ በጣም ደስ ይለኛል። እንደምታወት ዱቼ ዝጋ ደርሷል። እሳቱን ቀነስ ሳረገው ደግሞ የባሰ ያምራለ። እሳቱን ብዛት ብዙ በምታረጉበት ጊዜ አንደኛ ውሃውን ቶሎ ይመጥባችኋል፣ ሊይዝባችሁ ይችላል። በምታማስሉት ጊዜ ደግሞ ሊፈራረስባችሁ ይችላል። አታማስሉት፣ ኮንትሮል አታድርጉ አላለ። እኔም ኮንትሮል እያረኩት ነው፣ ግን ኮንትሮል ስታረጉ ዱባውን ሳትነኩ ታች የድስታችሁን ቂጥ ነው መንካት ያለባችሁ። እንደምታወት ቆንጆ ነው፣ በስሎልኛል። ያማረ ዱባ ነው እንግዲህ ዱባ በፍሬሽ ቲማቲም እና በሚጥሚጣ ይሏችኋል። እንግዲህ ይሄ ነው ዱቲ፣ ትወድታላችሁ። ዋው አታውም። እዚ ጋ እንግዲህ ለጣም ትንሽ ይሄ ብላክ ፔፐር አረጋለሁኝ፣ ምክንያቱም ጣዕሙን በጣም የበለጠ ያጣፍጠዋል ማለት ነው። ትንሽ የብላክ ፔፐር አድርጌ እንደምታውኝ ቂጡን የድስቱን ቂጥ ነው እንጂ ዱባውን አነካም እንዳይፈርስብኝ ማለት ነው ሳንገለባብጥ። ውዶችዬ ሊወጣ ሲል ነው እንግዲህ ብላክ ፔፐሬን ወይም ጥቁር ቅመሜን ያረኩኝ። አሁን ደግሞ ምን ቀረኝ? ቃሪያ። ቃሪያም እንደዛው እንደ ፍሬውን አውጥቼ በፈለኩት ሙድ ከትፌ እንደዛ አድርገዋለሁ። እንግዲህ እናንተ በፈለጋችሁ ሙድ ከትፋችሁ ማድረግ ትችላላችሁ፣ ግን ፍሬውን ብታወጡት በጣም ይመረጣል። አንደኛ የዱባችን መልክ አይጠፋም፣ መልኩን እንዳያጠፋብን። ሁለተኛ ደግሞ ያው አሪፍ ነው ብዬ ነው የማስበው። በእርግጥ አንዳንዶች ፍሬው ከወጣ ምን ቃሪያ ሆነ ትንሽ ማቃጠል አለበት ምናምን ይላሉ፣ ግን እዚህ ጋር ሚጥሚጣም ስላረግንበት ፍሬው እንደዛ አወጣን ብና ያደርገው ለመልኩም ቆንጆ ነው፣ እኛም ደግሞ ይጣፍጠናል ስንበላ ብዬ አስቤያለሁ። በጣም ያምራል፣ ትወዱታላችሁ። ውዶች ይህ እወዳችኋለሁ፣ አከብራችኋለሁ። እታች ያሉ ቪዲዮዎችንም ለማየት ሞክሩ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝዝት ይበል እያልኩኝ ሀገራችንን ሰላም ያርግልን እያልኩ እዚህ ጋር ጨርሳለሁ፣ እሰናበታችኋለሁ። እንደምታዩት በአጭር ሰዓት የሚሰራ ምግብ ነው። እታች ብትወርዱ የልጆች ቆንጆ ቆንጆ ምግብ ለልጆች የሚሆን አለ፣ የወንድ የላጤም ለሴትም የሚሆን ከውጭ መጠን ተሎ ሰርተን የምንበላቸው ምግቦች አሉ። እኔ በአብዛኛው ምግብ ስሰራ ተሎ ከውጭ መጠን አዘጋጅተን ተሎ የምንበላቸው ምግብ ነው ማዘጋጅ። እንደምታዩት ኮንትሮል ሳረገው በቅቶታል፣ በስሏል። አሁን እሳቴን አጠፋለሁ ማለት ነው። እዚህ ጋር ጨርሰናል። ሰላማችሁ ብዝት ይበል ይላለሁኝ። የውዶች ሰላማችሁ ይብዛ። ማታ እንግዲህ ማታ ማታ ሊቭ እገባለሁኝ የሆነላችሁ ልጆች ብቅ እያላችሁ በኢትዮጵያ ከምሽቱ 4:30 እገባለሁ። እየመጣችሁ በተለያየ ርዕስ ስለምመጣ መሳተፍ ትችላላችሁ። እኔንም አይዞች ማለት ትችላላችሁ። የምመጣበት ያለበትን ርዕስ መገምገም ትችላላችሁ ማለት ነው። ባይ ባይ። ሀገራችንን ሰላም ያርግልን፣ ሰላማችንን ይስጠን።